ማንቸስተር ሲቲ ከማንቸስተር ዩናይትድ አስር ሰዓት ላይ በኢትያድ የሚያደርጉት ጨዋታ ይጠበቃል የማንቸስተር ሲቲ ና የማን ዩናይትድን ጨዋታ ማይክል ኦሊቨር ይዳኙታል ይሄ ማንቹሪያን ደርቢ ቶተናም አርሰናል ምንም ያልተሸነፉ እንል ነበረ አሁንም ምን ያልተሸነፈው ማንቸስተር ሲቲ ነው ሁለቴ ከተሸነፈው ማንቸስተር ዩናይትድ ጋር ይፋለማል የማሸነ የማይሸነፉትን የሚያቆመው ዩናይትድ እንግዲህ ሲቲን ያሸንፋል ወይስ አሁን ሲቲ ሳይሸነፍ ይቀጥላል የሚለው ዛሬ ጨዋታው የሚለይ ነው ማንቸስተር ሲቲ በሁለት ጨዋታዎች ብቻ ነው አቻ ያወጣው ኒውካስል ዩናይትድ ጋርና ከአስቶንቪላ ቪላ ጋር አቻ ተለያይቷል ሌላውን ጨዋታዎች በሰፊ ጎል እያሸነፈን የመጣው ማንቸስተር ዩናይትድ ደግሞ በሁለት ጨዋታዎች ብቻ ነው ሲጀምር የተሸነፈው በብራይተን ሁልላንድ በብሬንትፎርድ አራት ዜሮ ሌላውን እያሸነፈ ነው ዛሬ ወደ ኢትያድ የሚያምረው ቶፕ ሲክስ የሚባሉትን ምንም ሳይሸነፍ የመጣውን አርሰናልን ሶስት ለአንድ እንዲሁም የታሪክ ተቀናቃኙን ሊቨርፑልን ሁለት ላአንድ አሸንፏል ዛሬ የአምናው ሻምፒዮኑን አሸንፎ ለትላልቆቹ የማይመች ቡድን ይባል ይሆን ይሄ እንዲሆን የኤሪክ ቴንሃግ ማኔጅመንት የጀመራቸው መልካም ስራዎች ሰሞኑን መጎልበት አለባቸው ሰሞኑን ጎልብተው ከሆነ የዛሬው ጨዋታ ላይ መሄድ ይታይ ይችላል ምራቅ የሚያስወጥ ግጥሚያ ነው በገለጽካቸው ምክንያቶች ብቻ ሳይሆን ማንቸስተር ዩናይትድ ባለፉት አመታት ከማንቸስተር ሲቲ የበታችነት እየተሰማው ቆይቷል ልክቶተናም በአርስናል የበላይነት እንደወሰደውም እንደ ደረጃው እዚህ ጋር የሲቲ የሊጉ አሸናፊ ሀያል ቡድን ሆኖ የሊጉ ዋና ተፎካካሪ ብዙ ነጥብ የሚሰበስብ ቡድን ሆኖ በፔፕ ጋርዲዮላ ስር ከሀያልነት ወደ ሀያልነት ተሸጋግሯል ዩናይትድ ደግሞ የራሱን የቤት ጣጣ ለማስተካከል ደፋ ቀና የሚልባቸው አመታት ናቸው ድኅረ ፈርጉሰን ዘመናት ነገር ግን በቴንሃክ ስር ያለውን ልዩነት ለማየት የማንቸስተር ደርቢ ባለፈው አመት የነበረውን ነገር ማየት አስፈላጊ በራልፍ ስር ማንቸስተር ደርቢ ሁለተኛው በሚደረግበት ጊዜ እንዴት አይነት የጨፈገገ ስሜት እንደ እንደነበረ አስታውሱ አድማጮች አስታውሱ ምላችሁ ያኔ ክርስቲያኖ ሮናልዶ ጨዋታው እያለ ወደ ሀገሩ ሄደብ የተባለበት ያ ጨዋል ግብር ረሽፎርድ በብቃት መንኮታኮት መውረድ ተጠባባቂ የነበረበት ኤዲንሰን ካቫኒ በጉዳት በምን ምክንያት ፊት አደለም የተባለበት አንቶኒ ማርሲያል ወደ ሲቪያ የተላከበት እነ ብሩኖ ፈርናንዴዝ አቋማቸውን ለማግኘት በሚውተረተሩበት አሌክስ ቴዬስና። አሮን ዋን ቢሳካ ዋጋ ቢስ ፉልባኮች በነበሩበት ልዩነቱ ይሄ አሁን ያለው ማንቸስተር ዩናይትድ እንደሱ አሁን ያለው ብዙ ተስፋ ይዞ መጥቷል የመጀመሪያዎቹ ቅድም የጠቀስካቸው ሁለት ሽንፈቶች መማሪያ ሆነውለታል አንቅተውታል አንቅተውታል ከዛ በኋላ የፈጠረው የተከላካይ መስመር ጥንካሬ ማንቸስተር ዩናይትድ ማጥቃቱም ከነድክመቱ የተሻለ እንዲሆን አድርጎታል ከነ ድክመቱ አሁንም የፊት መስመሩ ገና ጥያቄዎች አልተመለ ክሪስቲያኖ ሮናልዶ አስተማማኝ ደረጃ ላይ አይደለም በሚወደድበት በሚከበርበት በሀገሩ ፖርቱጋል እንኳን ሰሞኑን የደረሰበትን ትችት ቤተሰብ ሁሉ እህቱ ሁሉ ሳትቀር ሙግት ውስጥ የገባችበት አይታቸዋል በማንቸስተር ዩናይትድ ዘንድሮ አንድ ጎልን ያስቆጠረዋል በሁሉ በሁሉ ውድድር እሱም በፍጹም ቅጣት ምት ነው እና ራሱን በራሱ የጎዳም ይመስላል ቅድመ ውድድር ዘመን ዝግጅት ፕሪሲዝን ላይ ዘጊቶን የተቀላቀሉ የክርስቲያኖ መኖር በራሱ የፈጠረው ችግር አለ በቡድኑ አጀማመር ላይ የክርስቲያኖ ዜና ልክ እንደ መጥፎ ደመና በላያቸው ላይ ሲያንዣብብ ወሬ ሁሉ እሱ ኔጌቲቭ ኢነርጂ ሲፈጥርባቸው ቴንሃግ ሜዳ ዳር ላይ ሲታዩ ቀዝቃዛ ይመስላሉ ይላሉ የማንቸስተር ዩናይትድ የውስጥ አዋቂዎች ለትልልቆቹ ሚዲያዎች ሲናገሩ ግን ሰውየው ኮስታራ በዲሲፕሊን በፕሮፌሽናል ጉዳዮች ላይ የማይደራደሩ ህግና ስርዓት በመልበሻ ቤት ውስጥ በጥብቅ መከበር አለበት ብለው የሚያምኑ ማመን ብቻ ሳይሆን ደግሞ ትግበራው ላይም ልዩ ክትትል የሚያደርጉ በቡድን ህብረት ላይ ያላቸው እይታ ለየት ያለ ቡድኑ መተሳሰር አለበት ህብረት መፍጠር አለበት የቡድን የመልበሻ ቤት ካልቸር ሊኖር ይገባል ሁሉም ለማንን እየተጫወተ እንደሆነ ለምን አላማ እየተጫወተ እንደሆነ እንዲያውቅን ውልፍት እንዳይል ወለም ዘለም የለም ምንም አይነት ማን ሆን ስለ ማንነት አይደለም ስለ ትልቅነት አይደለም ክርስቲያኖን እኮ ደረታቸውን ነፍተው ቀስ ብለው ሳይጨነቁ ተጠባባቂ የሚያደርጉ አሰልጣኝ ናቸው ሁኔታዎች እርግጥ ረድቷቸዋል የክርስቲያኖ የራሱ ጥፋት ቢሆንም ቢሆንም ከሌሎች አሰልጣኞች ይልቅ ቴንሃግ ክርስቲያኑን ተጠባባቂ በማድረግ ምንም ጫና አልደረሰባቸውም ምንም አላመነቱምም ይጠቅመኛል ብለዋል አይጠቅመኝም አላሉ ግን አስፈላጊ የሆነው ሲያገኙ ተጠዋቂ ነው የሚያደርጉት ያውም ጥሩ ጨዋታ ትልልቅ ተጋጣሚዎች ላይ እና ይሄ ኮስታራነታቸው ደግሞ በክለቡ ባለስልጣናት ተወዶላቸዋል ከውጭ የሚሰሙ ደጋፊዎችም አጨብጭበውላቸዋል ይህ ማላሲያ ማርቲኔዝ ቫራን ዳሎም ይህንን ተከላካይ መስመር በጥንካሬ ከሰሩት በኋላ እና የኤሪክሰንን ብቃት መልሰው ማምጣት ከቻሉ በመቻላቸው ብሩኖንም እንደዚሁ እንዲነቃቃ በማድረጋቸው ማክቶሚናይ ማክቶሚናይ ነው የዘንድሮ ማክቶሚናይ ይሄ ነገር ቴንሃግ የበለጠ እንዲታመንባቸው አድርጓል ግን ካልቸር ይላሉ ዘላለም ካልቸር ካልቸር ባህል በለው ልማድ በለው የቡድኑ የመልበሻ ቤት ልምምድ ሜዳ መንፈስ ስርዓት ሊኖር ይገባል እምነት ሊኖር ይገባል ሁሉም ኮስተር ላላ አላማ መጫወትና መዘጋጀት አለበት በእያንዳንዱ ተግባሩ በሚለው ሰውየው የማያከራክር የማይደራደሩበት ጥብቅ የሆነ አቋም አላቸው መረጃዎች ሁሉ እንደሚያሳዩት ይህንን መርህ ደግሞ ፔፕ ጋርዲዮላ ማንቸስተር ሲቲን ገንብቶበታል ዝላል እሱም እንደመጣ 2016 ላይ በማኑኤል ፔሌግሪን የመጨረሻ ዓመት ላይ የነበረውን መተረማመስ የነበረውን ይሄ ስርዓት የማጣት ነገር ልክን ያስገባው ሁለት የዮሐን ክራይፍ ደቀ መዛሙርት በአንድ ወቅት እንዲያውም በባየር ሙኒክ እኮ ክሪስማነው ፔፕ አለቃው ነበር አለቃቸው ነበር ቴንሃግ ሁለተኛውን ቡድን ሲያስለ እሱ ነው ይምጣልኝ ቴንሃግያ ያው የክራይፍ ዲኤንኤ ያለባቸው ሁለቱም የቡድን ህብረት የመልበሻ ቤት መንፈስ የመልበሻ ቤት ካልቸር ግን ለቡድን ውጤታማነት ያለውን አስተዋጽኦ ሁለቱም በጥብቅ ያምናሉ ሲቲ የተሰራው በዚህ ላይ ክርስቲያን ባነው ይቅርታ ክርስቲያኑ አፌ ላይ ይመጣል ጋርዲዮላ ለምንድን ነው ከትልልቅ ተጫዋቾች ጋር ኢጎ ከተጫናቸው ጋር የሚጋጨው ያላችሁኝ እንደሆነ ይሄ ነው ምክንያቱ እኔ ነኝ አለቃው ነው በዚህ ዘመን ታዲያ እንደ ፈርጉሰን ዘመን አይደለም ተጫዋቾች የተጫዋቾች ሮሮ ጮክ ብሎ ይሰማል በፈርጉሰን ዘመን ፈርጉሰን ኖ የመልበሻ ቤቱን ኮንትሮል ማጣት የለብህም የሚል ጥብቅ አቋም አላቸው ትልቅ ነህ ትንሽ ነህ ምንድነ ምንድ ጠቃሚ ጠቃሚ አይደለም ጉዳያቸው አይደለም ስርዓት ሚያዝ በመጀመሪያ ህግ ማክበር አለብን የውስጥ ደንብ ዲሲፕሊን ፕሮፌሽናል መሆን አለብን ከዚህ መስመር ከወጣ ከእሳቸው ጋር ትጋጫለ ያኔ ግን ፈርጉሰን ልክ ናቸው ነው የሚባሉ አሁን ግን እነ እገሌ የተባሉ ትልልቅ ተጫዋቾች ወጥተው ጋርዲዮላ ነው ሲሉ እነሱ ይደመጣሉ የተጫዋቾች ፓወር አድጓል ዘላለ ቢሆንም የፈለገ ይባል እሱን የሚሰሙት ብቻ ናቸው የሚቆዩት ይኸው እኮ ጋብርኤል ሱስ ሰሞኑን እኮ በቃ የእሱ ሜተድ እንደማይሆነኝ ሳቅ መውጣት እንዳለብኝ አመንኳል ይመስላል በአንድ በኩል ሀ አምስት ዓመትን አንድ በዚህ ብቃት ላይ ያለ ተጫዋች እንዴት ትለቃል የሆነ ምክንያት ቢኖርህ ነው አደለ እንዴ ለቀቀው በኋላ በስምምነት ጋርዲዮላ ግን ጥብቅ ጥብቅ የሆነ መመሪያ እምነት መርህ መጣስ የለበት አንድ ቡድን የሚገነባባቸው ምክንያቶች ጥቃቅን የሆኑ ብዙ ነገሮች ናቸው እኔ እንዲያውም አንድ ምሳሌ ላቅርብልህ ባለፈው ሰሞን ሲኤንኤን ላይ አንድ ከኳሱ ሉጣ አንድ ዶክመንተሪ ሳይ ነበረ ይሄ ኤርባስ ስሪ ኤቲ የሚባል በአለማችን ላይ ያለው ትልቁ የህዝብ ይሄ አውሮፕላን ህዝብ ማመላለሻ አውሮፕላን ስለ እርሱ ነው ዘገባው እና ርዝመቱ ሰባ ሶስት ሜትር ነው የክንፉ ከጫፍ እስከ ጫፍ ያለው ርቀት 798 ሜትር ነው እንደዚህ እያሉ ትልቅነቱን ይገልጻሉ አይ ተሳስቻለሁ መሰለኝ ርዝመቱ ከዛም ሳይበልጥ አይቀርም ብቻ ዋና ጉዳይ እዛ አይደለም ትልቅነቱ ግዙፍነቱ ሁለት ፎቅና ምድር ነው እና ክንፉ በዌልስ ነው የሚሰራው የመሀሉ የአውሮፕላኑ ክፍል ይሄ ፊዩዝላዥ የሚሉት በሰሜን ምዕራብ ፈረንሳይ ነው የሚመጣው የሚሰራው የፊተኛው አፍንጫው ሌላ ሀገር ነው የሚሰራው እዛው ፈረንሳይ ከኋላ ጭራው ራሱ ሆሪዞንታል ስታቢላይዘር ሚልት ወደ ጎን ወደ ጎን ወጣ ወጣ ያሉት ክፍሎቹ ከአዲስ ስፔን ነው የሚሰራው ብዙ ጊዜ የኢትዮጵያ አየር መንገድ አረንጓዴ ቢጫ ቀዩን የሚቀባበት የክንፉ ክፍል እሱ ደግሞ ሃምበርግ ጀርመን ነው የሚሰራው እና ሪቤት ብሎኖች ምናል አራት ሚሊዮን ክፍሎች አሉ እነዚህ ተገጣጥሞ ነው ትልቁ አውሮፕላን የሚሰራ እንግዲህ በ1500 ኩባንያዎች የተፈበረከ በሰላሳ 30 ሀገራት የተለያዩ ክፍሎቹ የተሰሩ በባህር በአውሮፕላን በምድር ተጉዞ ተገጣጥ ነው አንድ አውሮፕላን የሚወጣው እንዲህ ይህንን ዶክመንተሪ ሳይ የመጣልኝ እኔ በእግር ኳስ የቡድን ግንባታ እንደዚህ ነው እነዚህ ተጫዋቾች ኬት ኬት እንደሚመጡ አይታል ከአርጀንቲና ከኡራጓይ ከጣሊያን ከፈረንሳይ ከዛው ከእንግሊዝ ከአፍሪካ አሰልጣኞቹ ይህንን ያመጡና ግጥምጥምጥምጥም ያደርጉና ቡድን ይሰራሉ የቡድኑ መንፈስ ግን ልክ እንደ ብሎኖቹ ነው ጥቃቅን የሚመስሉ መርሆች አሏቸው እነዛን መርሆች ስታከብር ነው ከዛ ቦንዱ የሚፈጠሩ ህብረቱ በጋራ ለአንድ ዓላማ የመቆም የማሸነፉ ነገር ስለዚህ ፔፕ ምንድን ያደረገው ለጥቃቅን ነገሮች የሚመስሉ ለቡድን ህብረት ያገለግላሉ ይጠቅማሉ የሚላቸውን እርምጃዎችን ወሰደ ቴንሃግም ልክ ነው ያደረጉት በማንቸስተር ሲቲ የልምምድ ማዕከል እንደመጣ ተጫዋቾች ሁሉ ሞባይላቸው እንዲያስቀምጡ በስራ ላይ እና ዋይፋይ እንዲጠፋ አደረገ ዋይፋይ እንዳይኖር ለምን ዋይፋይ ከሌለ ስልክ ላይ ወይ ታብሌት ላይ አታተኩርም ተጫዋች ከተጫዋች ጓደኛ የእንደድሮ ካርታ ሊጫወት ይችላል ይሄ ህብረት ይፈለጋል ለቡድን መንፈስ ቡድኑ በአንድ ላይ ማዕድ እንዲቀርብ የውጭ ዜጎች ሁሉ እንግሊዝኛ ቋንቋን እንዲማሩ። ተጫዋቾች ጎል በሚቆጠርበት ጊዜ በአንድ ላይ ሴሌብሬት እንዲያሉ ወዘተ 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 ልክ እንደዚሁ ቴንሃግም የወሰዷቸው እርምጃዎች አሉ አራት ተጫዋቾች ናቸው አሁን ይህንን እርምጃ እንግዲህ ቴሌግራፍ የተባለው ጋዜጣ እንደዘገበው ከሆነ አራት ተጫዋቾች እንዲህ አይነቱን ህብረት እንዲፈጠር የአሰልጣኙ እንደ ራሴ ሆነው በመልበሻ ቤት ውስጥ ስራዎችን ሰርተዋል ብሩኖ ፈርናንዴዝ ብዙ የማንቸስተር ደጋፊዎች መቼ ምስጋና ቢስ የሆነ ተጫዋች ነው የምታሾፉበት ሀሪ ማጓየር ዴቪድ ደህያ እና ቶም ሂተን የተባለው ተጠባባቂ ግብ ጠባቂ አራቱ በመልበሻ ቤት ውስጥ በልምምድ ሜዳ ላይ ስርዓት እንዲሰፍንና ህብረት እንዲጠናክር እና ደግሞ የሚመጡ ተጫዋቾች የሚፈርሙ ተጫዋቾች የተሻሉ እንዲሆኑ ከክለቡ የበላይ ኃላፊዎች ጋር እንዲነጋገሩ ለአሰልጣኙ ድጋፍ በመስጠት ስራ በመስጠት ይሄ ነገር ይሄ የቡድን ውጤት መሻሻል እንዲያሳይ ሚና እንደተጫወቱ ተዘግቧል አራቱ እነዚህ ልምድ ያላቸው ተጫዋቾች ናቸው አሁን የመጣው የማንቸስተር ዩናይትድ ውጤት ታክቲካል ቴክኒካል ጉዳዮች ቢኖሩትም ዘላለ የሚቀድመው ግን ይወል በጋራ ለአንድ አላማ የመሰለ የቡድን መንፈስ የቡድን ህብረት በራልፍ ዘመን የጠፋው ስርዓት ተመልሶ እንዲመጣ ጥብቅ የሆነ የመልበሻ ቤት ካልቸር እንዲኖር በማድረግ የተጫወቱት ሚል አሁን እንግዲህ ሁለቱም እንዲህ አይነት ቡድን ሰርተዋል ሲቲ እንኳን ቆይቶበታል ቴንሃግ እየሰሩት ነው ያሉ ሁለቱም ይደናነቃሉ አንዱ አንዳ ሁለቱም መላጣነታቸው ብቻ አይደለም የሚያመሳስላቸው የዮሐን ክራይፍ ደቀ መዝሙርም ስለሆኑ አንዱ የሌላው እግር ኳስ አስተሳሰብን ይወዳል ይደግፋል የአስር ሰዓቱ ጨዋታ ሁለቱ ሲገጣጠሙ ነው እንግዲህ የምናየው ፍልሚያው ምራቅ ነው ነገ ከድረ ጨዋታ ትንተናዎች ጋር እንመለስ